Don't keep you. ወይዘሮ ገንዘቤ ካሪቶ ፓራሎ እትሰማይ ስምት ምን ይመስል ነበር? የመጀመሪያ ልጅን ስታረግጂና ስቶልጂ ነበርው? በጣም ጉዳት ነበርው። እና ብዙ ተሰቃይቼ ነበር። ኦፕሬሽን ነኝ ያለርኳት። ለተኛን ሶል እንደዛ እናቴ ጋር ሳሳድጋቸው አብረን ሷጋም ሷም ስራ ይደስ መጣ። እኔም የቤት ስራ ሰራ ሷም አንዳንዴ ትሰል የተጋገዘን እኔም ተመላላሽ እዛ ሳሳራ ነበር። ተመላላሽ እየሰራም ይያል ትንሽም ብትሆን አግዛት ነበር። እዛ እንደዚህ ይያልን ቢሮ 7 አመቷን ያዘች። ወንደሰን 6 አመቱን ያዘ። ከዛ በመሃል ያው ዘኔ ምንኛም ማላሰም ነው በመሃል ቆርቆሮ ቆረጣት የግብያችን ቆርቆሮ ማንን እናቴ ቆረጣትና በቃ እጂ ቲታኖስ ተወጊ ስትባል ረኔ አይደል ምናም ይያለች። እጂ ተወጊ ምናም ስላት እንዴ ያለችኝ። ማለት እንደዚህ ከባዳል መሰለን ምንኛ ከዛ ያለ ያደረ ቁስሏ እየሰፋ ሄደ። እዛ ሲጨንቀይ ጤና ጣቢያ ያጀር እዛ እኛ የነናን ይችላልማሉና አሪፋር ወደ ዘውዲቱ ጻፉላት። ሰው ወደዚቱ ዘውዲቱ ሆስፒታል ሲልኩላት ያው የቆረጣት ይዛ ነው ስለሆነ 24 ሰዓት ስላልተወቀቀ ወደ ውስጥ ገብቶ ነው እና ሆዷ አንድ ፍትፍት አርጓት ነበር እሱ ነው አለ። ከዛ ተተኛ ተባለ። እዛ ተኛች። ልጆቹ መደራስ ከመጥኩና እኔ ማስተማም ጀመርኩ። ከ15 ቀን በኋላ ሞተች። ህዝቡን ከስራአትነት አገሩን ከውጭ ምንዛሪ ጥረት ለገበሬው ምርታማነት የሚሰራበት ጊዜው አሁን ነው። ከፐርፐስ ብላክ ኢትዮጵያ ጋር ኑ አብረን እንስራ። እሷ ከሞተች በኋላ በቃ የሆነ ትንሽ ንብረት ነበራት። ያው የራሳችን የቃችን የራሳችን ነበር። እነሱ ትምህርት አስገቧቸውና ለነሱ ሸጬ ያስተማርኳቸው ይያለ። ዘመሃ ላይ ደሞ በቃ አቅም አነሰኝ። በቃ እናንተ ለደረጃት ልስጣችሁ ትልቋንም ማለት ነው እሱ ልስጣችሁ ስለ ያኛው አይኛ ፈልኛ ካንቺ ምን ላይ ታንፈልግ ማለት ይነሽ። ትልቋንም ታዳኛ ለኛ ብላሷ ለምትሰቃያለች ካልቻለች ችግር ለኛ እንሄዳለን። እሺ አልኳቸው። ፍቃደኛ ናችሁ ትሄዳላችሁ? እሺ አዛ ሳብለጋ ሄርኩና ሳብለጋ ሲሄድ ሳብላልኳ እኔ አቅም የለኝም ለማሳደግ አቅም ስለሌለኝ የቢክራ መክፈል ስለሌለኝ እንደሱን ማስተማር ስላልቻልኩኝ እኔ ለድርጅት ልሰጣቸው። ከዛ ሲሄድም እሺ አሉኝ። አዛ ተቀበሉኝ። በ15 ቀን ቦራንዴ ምናምን ይሄርኩ ጠይቃቸዋለሁ። ከዛ ደግሞ የፍርድ ቤት ምትፈርም ይዋለ የገነሳቸው የሚቀየረው ነው ከዚህ የሚሄዱት ፈርመሽ ነው ሲሉኝ ከዛ ግን ያኔ የትኛው ፍርድ ቤት እንደርኩ አላስተውስም። ከዛ ሄደን እዛ ጨረሰን። በሁለተኛ ቀን መጣላቸው እነሱ ውጭ ሊሄዱ ማለት ነው። እና ነይ አሉኝና ሄድኩኝ። እነሱ ነገ ሊሄዱ ስለሆነ ነይ ነገ ጧት አሉኝ። ጧት ሄድኩኝ። ሲሄድ እነሱ ሊሄዱ ነው። አይ አንደኛው መጣችና እኔ ነኝ ሴቷን ወስዳ ስትል አይ ሁለቱ እንደለያዩ አልፈልግም። ስለዚህ በዋናነት ለማደጎ ለመስጠት ያሶሰንሽ ውሳኔ ማሳደግ ስላልቻልሽ ነው። እሺ ከዛ በኋላስ? ግን በሰማኝ ምን ማረግ አልችልም። ልጆች ጎዳና ከመወርቁብኝ ይሻለኛል። ያንን ብዬ ነው የኔ ህይወት ተበላሽቶ የነሱ ህይወት እንዲበላሽ አልፈልግም። እና አልወዚህ ነው ያሉኝ። ሄርኩኝ። ከዛ የሆነች መስቀል ነበረች። መስቀል ለሁለቱም አንድ አይነት መስቀሎች ገዛውላቸውና ሰጠዋቸው። ችን መስቀል እንዳትወጡ ሳስተውሱ። ከዛ እንመጣለን 18 አመት ሲሞላን እንመጣለን እናታችን ብለ እነሱ ከሄዱ በኋላ በቃ ለሶስት ወር ያከለ እኔ ታመንኩ። ራሴ እናላከም ጸበል ገብቼ ነበር ወር። ከዛ ጸበል ገብቼ ስወጣ ተኛነ ቦታ ተመላላሽ ገባው ወደ ያለ ተካባቢ ጉርድ ሾላላ ከቄጄ ማለት ነው ሮ ተከራጨ ነበርም ኖሮ
እስከዛ ባለው ሰዓት ላይ ልጆችሽ ጋር ትገናኙ ነበር? በምን አይነት መንገድ ነበር? በስልክ? ምንም የምሰማው ነገር የለም። ድርጅቱ ጋር ሳትሄጂም ነበር? ገና አሁን ፈርሷል ይላል። ያው 18 ዓመት ሲሞላቸው እንዳሉ መጥተው ነው የሄዱት። በፊት ተከራይተን የነበርንበት ያን ጊዜ መጥተው ሲነግሩኝ ማለት ነው ልጆቹ እኮ መጥተው ነው የሄዱት ሲሉኝ፣ ከዛ እቺ ስጠይቃት የተከራዩባት ሴትዮ ነበረች ያኔ፣ ልጆች እኮ መጥተው ሄዱ አለች። ወደ ኢትዮጵያ መጥተው ነበረ? አዎ። ያን ጊዜ ደግሞ እኛ ስናፈላልግሽ አድራሻ አላወቅም። ለተመልካቾቻችን ራስሽንና የት እንደምትሰራ ያስተዋውቂልን። እኔ ስሜ ሰብለ በቀለ እባላለሁ። ቀድሞ የምሰራው ቦሌ ክፍለ ከተማ ወረዳ 1415 ሴቶች ጉዳይ ጽህፈት ቤት ነው። ከገንዘቤ ጋር ምን ነበር ያስተዋወቃችሁ? ከገንዘቤ ጋር የተዋወቅ ነው ቢሮ መታ ልጆቹን ማሳደግ እንዳልቻለች አቅም የለኝም እና ልጆቼን እኔ ያደግኩትን አስተዳደግ እንዳያድጉ እኔ ቀን ስራም እየሰራሁኝ እንዲህ እየደከምኩኝ ማሳደግ ስለማልችል በቃ ልጆቹን ለድርጅት ስጡልኝና ቢወስዱልኝ ይሻለኛል ብላ እኛ ጋር መጣች። እኛ ጋር መታ እስቲ አጣየቅን። ግዴ የምትባል ድርጅት ነበር። አሁን ቀኑ ስለረዘመ ስሙ የድርጅቱን አላስታውሰው። እዚህ ወደ ወሰን አካባቢ ነው፣ ወሰን ሳንደርስ መሀከል ላይ ነው። እዛ ሄድኩኝና ሳናግራቸው በቃ ችግር የለም እንወስዳቸዋለን አሉ። ሁለቱንም ልጆች ሊወስዱ መጡ እነሱ። ያው ሲወስዱ በህጋዊ መንገድ ነው። ከኛ ከወረዳውም ደብዳቤ ከቀበሌውም ደብዳቤ ተጽፎላቸው የልደት ካርዳቸውን አውጥተው በፍርድ ቤት አስፈርመው እሷን ዜግነት ሰጥተው ነው የወሰዷቸው ልጆቹን ማለት ነው። ከዛ ወዲህ ግን ያው እኛ ካስረከብን በኋላ ምንም አንሰማም። የእናንተ የስራ ድርሻ ወደ ድርጅቱ መስጠት ነው? ወደ ድርጅቱ መስጠት ነው። ሳይሄዱ በፊት አግኝቻቸዋለሁ። ድርጅት ውስጥ እያሉ ያው በእንክብካቤ ይዛቸው ነው። ከዛ ያው ስፖንሰር ሲያገኙ ልጆቹ ሄዱ። ከዛ ወዲህም ወሬያቸውን አልሰማሁም። እነዚህ ልጆች ከድርጅቱ ወደ ሌላ ቦታ ሲሄዱ ድርጅቱ ጋር የሚወስዳቸው ሰው ሙሉ መረጃ አይኖርም? ስልክ ቁጥር፣ የት አካባቢ እንደሆኑ ይኖራል? ሲወስዱማ ይኖራቸዋል። አሁን ልጆቹ ሲሄዱ ድርጅቱ ከተዘጋ በኋላ ያው በሰነድ ነው እኛም የምንሰጣቸው። ሰነድ ይዘው ነው ሰራተኛ ማህበራዊም በፍርድ ቤትም የልደት ካርድም አውጥተው ነው የወሰዷቸው። ግን በስተኋላ ሌላም ከዛም በኋላ ሄዱ ልጆቹን ሁኔታ ምናምን ስንጠይቅ ድርጅቱ ተዘግቷል። ሴትዮዋ በእድሜም ትልቅ ሰው ነበሩ። ከዛ እየታመሙ እያለ ሰነዱን አስረክበዋል። አሁን ሰነዱን ለማሰራተኛ ማህበራዊ ይሁን ለክፍለ ከተማ ሴቶች ጉዳይ ይሁን የሰጡትን አላውቅም። ሰነዱ የወሰዷቸውን ሰዎችም ያጠቃልላል? አዎ፣ ስልካቸውን፣ እስቴቱን ያጠቃልላል። አሁን እሷ እንደ አጋጣሚ እኔን ሳገኛት ልጆቼ እኮ መጥተው ሄዱ፣ ልጆቼን አሳላያቸው ሰው ነገረኝ ብላ ነው እኔ ጋ የመጣችው። አሁን እኔ ጋ ስትመጣ ቆሽቲ ብዬ ሄድኩኝ እዛ ድርጅቱ ማለት ነው። ድርጅቱ ሲሄድ ሴትዮዋ 7 ወሯ ነው ከሞትች። አሁን ቤት ውስጥ ያለው አንድ ልጅ ነው አሉ። ልጁን ማግኘት አልቻልኩም። እዛው ቤቱም ተከራይቷል ግማሹ። አሁን እንደዚህ እንደዚህ ነበር እና ሰነዱን እንዴት ነበረ ብዬ ሰዎቹን ቤት ውስጥ ያሉትን ማለት ነው። ብዙ ሰው ይመጣል ግን መልስ የሚሰጥ የለም። ስለዚህ አሁን ምን ትመክሪያለሽ አንቺ? ማለት እርግጥ ነው ሰው እንደዚህ አስቸጋሪ የሆነ ሁኔታ ውስጥ ካልገባ እንደዚህ አይነት ውሳኔ አይወስንም። ግን ሆኖም ወደዛም ሄዱም እዚህም ማደጎም ላይ ሆኑም ከቤተሰቦቻቸው ጋር ያላቸው ግንኙነት እንዳይቋረጥ ምን መደረግ አለበት ትያለሽ? ማለት እንደዚህ በጉድፈቻ የሚሰጡ ልጆች ያው ሕፃናት ሲሆኑ እንትን አይሉም፣ አድራሻችን እንዲህ ነው እንዲህ ነው አይሉም። ያው እነዚህ ልጆች ከፍ ስላሉ ነው ሄዶ አሁን ፍላጎት ቦታቸውንም ስላወቁ ነው የተወለዱበትን ቦታ አካባቢውን ስላወቁ ነው አካባቢ ድረስ የሄዱት። ብንችል ራሳችን ብናሳድግ እንደዚህ ዘልቆ ወደ ውጭ ሀገርም ባይሄዱና እዚሁ ያለ ሰው የሚራዳ ቢሆን የሚያስተምርልን ምንም ቢልልን ብናገኝ እዚሁ ቢሆን ነው። እግዚአብሔር ቢፈቅድ ብታገኛቸው ደስ ይለኛል። የእኛም ምኞታችን ነው የሁላችንም። አሁን እንዳወራ ነው ከሆነ ልጆች ከሄዱ በኋላ ገንዘብ የነበረችበት ሁኔታ ጥሩ አልነበረም። እንደምናየት ሀሳቧንም በደንብ መግለጽም ስላልቻለች ለዛ ነው አንቺ ከጎኗ ስለነበርሽ የተወሰነ ነገሮች እንድትነግሪልን ብለን ነው የጋበዝልሽ። በጣም አድርገን እናመሰግናለን። በመጨረሻ ማለት የምትፈልጉት ነገር ካለ ለሁለታችሁም እድሉን ልስጣችሁ። እግዚአብሔር ፈቅዶ ደግሞ ልጆቿን የምታውቁ በውጭ ሀገር ያላችሁ ሰዎች እንድታገናኟት ሁለቱ ቢገናኙ እኔ በጣም ደስተኛ ነኝ።
ሁኔታዋን ልጆቿ ከሄዱ በኋላ ያላት ሁኔታ ያቀመዋ ሁኔታ በጣም የሚያሳዝን ደረጃ ላይ ስላለች ሁሌንም ምታለቅሰውና እንባዋን ያብሱላት ከልጆቿ አገናኝት። አሜን አሜን። ይሁንኛም ገንዘብም ማለት መፈልጊው ነገር ካለ አሁን በቃ ስለ ልጆቼ ነው ስለሌላ ምንም አላሰብም። አይምሮም ተከላረን በቃ እነሱን ሁሌንም ማሰበው እና እኔ በህይወት እንዳለውና እኔ እንደምፈልጋቸው እንዲሰሙልኝ እንፈልጋለሁ። እሺ ይሄን ሐሳብሽን ፈጣሪ ያሳካልሽ። እንግዲህ እጅግ አድርገን እናመሰግናለን። ዞሮ ዞሮ ለሀገሬ ለናት ሀገር ውለታይ ምንመልስበት ወርቃማ አማራጭ ከፐርፐስ ብላክ ኢትዮጵያ በሀገር ውስጥና በውጭ ሀገር የምትገኙ ዲያስፖራ ኢትዮጵያውያን ባንድነት የምትሰሩበት እድል ተመቻችቷል። ኑ አብረን እንስራ። በሀገር አንድነት የሚኮራ ኢትዮጵያዊ በየትኛውም ሀገር ያለ ዲያስፖራ መዋለ ንዋዩን በማፍሰስ ህዝቡን ከስራ አጥነት አገሩን ከውጭ ምንዛሪ ጥረት ለገበሬው ምርታማነትና ለቴክኖሎጂ ሽግግር ለአጠቃላይ የጋራ እድገት የሚሰራበት ጊዜው አሁን ነው። ከፐርፐስ ብላክ ኢትዮጵያ ጋር ኑ አብረን እንስራ። ዞሮ ዞሮ ለሀገሬ አንቂ አንደበቶች የተሰኘ የአነቃቂ ንግግር አድራጊዎች ውድድር ይዘን መጥተናል። በርካታ ሰው የተመዝግበዋል። እስካሁን ድረስ ዩኒቨርሲቲ ላይ የሚሰሩ ዶክተሮች፣ አስተማሪዎች፣ አካል ጉዳተኞች፣ ደፍረው ይመጣሉ ማንላቸው ሰዎች ጭምር እየመጡ እየተመዘገቡ ነውና ውድድሩን ካሁኑ ከወዲሁ አጓጊ እንዲሆን አድርጎታል። ስለዚህ እነዚህ ተወዳዳሪዎች የሚመጡን ለመወዳደር ነው። ለውድድር ሲሉ ያጠናሉ፣ ይመረመራሉ፣ ይለማመዳሉ። ይሄንን ለመድረክ ላይ ሲያቀርቡት እቤታቸው ቁጭ ያሉ ሰዎች አብረው እየተበረታቱ፣ አብረው እየተማሩ፣ አብረው እየተነቃቁ በአንድ ላይ ምን እየፈጠረ ነው? የነቃ የበረታ አይበገሬ የሆነ ትውልድ እንፈጥራለን ማለት ነው። በየቤታችሁ ቁጭ ብላችሁ ቆይስ ልምጣ አልምጣ እኔን ይመጥነኝ ይሁን አይገባኝ ይሁን እንደው ንግግሬ ሰዎች ያነቃቃል አያነቃቃም እያላችሁ ያላችሁ ሰዎች ግድ የላችሁም፣ ኑና ተመዝገቡና ያላችሁን ነገር አቅርቡ። የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ከረማችሁ? አሁን ደግሞ ስጋ ዘመድ ልንሆን ነው። 5, 7, 10 ዶላር እየከፈላችሁ የዶንኪ ቲዩብ ሜምበር ስትሆኑ የምታገኙት ጥቅም አስደናቂ ነው። ድንቅ ልጆችን ከሳምንት በፊት ታዩታላችሁ። አዲስ የምንለቀውን ስታንዳፕ ኮሜዲ ከሳምንት በፊት ስቁበታላችሁ። ለልጆቻችሁ ደግሞ ሀገር የሚያቀና ትውልድ የሚያነጽ ጽድት ያለ ቆንጆ ጆቆንጆ ተረት ይነበብላችኋል። በዶንኪ ቲዩብ ለእናንተ ልጆች ብቻ። የዶንኪ ቲዩብ ሜምበር ከሆናችሁ ለእናንተ ብቻ በተዘጋጀ የቀጥታ ስርጭት ወይም ላይቭ ሾው ላይ መሳተፍ ትችላላችሁ። የዶንኪ ቲዩብ ሜምበር ከሆናችሁ የልጆቻችሁ ወይም የእናንተ ልደት ሲደርስ ፎቶ ትልኩልንና በፌስቡክና በዶንኪ ቲዩብ ሃፒ በርዝደይ ትባላላችሁ። የዶንኪ ቲዩብ ሜምበር ከሆናችሁ ኮፍያዎች፣ ቲሸርቶች፣ እስክሪፕቶች፣ የተለያዩ የዶንኪ ቲዩብን አርማ የያዙ እቃዎችን መግዛት ትችላላችሁ። የዶንኪ ቲዩብ ሜምበር ከሆናችሁ የምትጽፉት ኮሜንት በቀጥታ ይመለስላችኋል። የዶንኪ ቲዩብ ሜምበር ከሆናችሁ ዶንኪ ቲዩብ ይልቃል፣ ከፍ ይላል። ከፌክ ኒውስ፣ ከዲስና ከሚስ ኢንፎርሜሽን የጸዳ እውነትንና አገር ግንባታን በጎ አድራጎትን ያካተተ ድንቅ ቻናል እየገነባ ነው። በወር 5, 7 ወይም 10 ዶላር ብቻ በመክፈል የዶንኪ ቲዩብ ስጋ ዘመዱ ነው። ሜምበርሺፑ ተጀመረ ይላል። የታል የታል?